ሌላው ደግሞ ያየሁት ወንድሜ ቦክ መልእክት አስር የወጣ አካባቢ ነው ያው በወጣ በማግስቱ ነው የሚመስለኝ ያው በማግስቱ ነው መልእክት አስር ውድቀን ወጣ በ14 ውድቀን ነው መሰለኝ ቀኑ ተዛይለኝ ይቅርታ ግን መልእክት አስር ወጣ በወጣ በነጋታው ነው እንግዲህ ይሄንን እልም ያየውት ምን መሰለ እኔ እና እቺ የምትቃወመው እህቴ አንድ ጓደኛ ሆነን ወደ ጦር ኃይሎች አካባቢ ቀጥታ ወደ ቀራኒው መንገድ የሚወስደው አስፓልት ዳር ላይ ሆነን ይመስለኛል እና ግን ፊት ነው አስፓልቱን ተሻግረ ነው ወደ ቀራኒው የምትሄደው እና እኛ በዛኛው ሳይድ በኩል ሆነን ቁጭ ብለን አስፓልት ዳር ላይ ቆሎ ይሁን ምግብ ይሁን ብቻ እየበላን ነው ሶስታችን ከዛ ምን ድምጽ ሰማለው ከቀራኒው መዳን ለሚወጣ ስለ ሊቃሊቃውንት አለቃ ስለ ውግዘቱ ያወራሉ ማለት ነው ሲያወሩ አይ እናንተ ደግሞ አሁን መከራው ሲመጣባችሁ መከፋፈሉ ሲመጣባችሁ ነው እንዴ ስለ አለቃ ታምሮ ውግዘት የምታወጡት መጀመሪያ ህዝቡ እንዳይድን አድርጋችሁ ደብቃችሁ ደብቃችሁ አሁን ብታወጡ ማን ሊድን ነው ማንን ለማዳን ነው ብዬ በጣም እበሳጫለሁ ምንድን ነው ሲሉኝ የሁላችሁ አለቃ የሚባሉ አይናቸው የማያይ ግን ልቦናቸው ብሩህ የሆነ እግዚአብሔር የመረጣቸው የእግዚአብሔር ወዳጅ የሆኑ ካህናትን ያወገዙ ስርዓት ተስተጓጉሏል ብለው ያወገዙ አባት ነበሩ ስለ እሳቸው ነው የሚያወሩት እሳቸው ስለተናገሩት ነገር ነው የሚያወሩት ሲል አንቺ ደግሞ ውሌ ማት ነው የምታወሪ ማት አታምጭብን ይሉና እነሱ መብላታቸውን ይቀጥላሉ እኔ ምግቡን አቆምና በጣም ተበሳጭቼ ምን ዋጋ አለው አሁን ህዝቡ ጠፍተዋል የሚሰማ የለ ማን እንዲሰማ ነው ብዬ በጣም እበሳጫለሁ ከዛ ቀና ብዬ ወደ ቀራኒው መዳን ያለ ቀና ብዬ ሳይ ቤተ ክርስቲያኑ ሙሉ ከና አውደምረቱ ሙሉ ፊት ለፊት ይታየኛል ማለት ነው እና ምረቱ ላይ ቁጭ ብለዋል ኒቀሊቃውን ታለቃ እያሌው ና ሶስት አባቶች ቁጭ ብለዋል ነጠላ የለበሱ አባቶች እሳቸው ጥቁር ካባቸውን እንደለበሱ እና የላካቸውን በእርግጥ ልጅ እሞኜ ስለዚህ ስለ ውግዘቱ አልሰማውም የሰማሁትም እዚያው ኢትዮጵያ ድንበራዊ ቤተሰብ ኮንኩ በኋላ ነው አልፎ አልፎ ያው ቪዲዮ በሚለቀቁ የእሳቸው ቪዲዮ በሚለቀቁ ቪዲዮዎች ነው እንጅማቃቸው እና የላቃቸውም ነበረ እና ያን የለበሱት የሚለብሱት ዘውተር ሁሌ የለብሰውት የምናያቸውን ጥቁር ካባቸውን እንደለበሱ እሳቸው ቁጭ ብለው የሚናገሩት ለካ እሳቸው ናቸው አለቃ እያሉ ታምሮ እና ሲያወሩ ውይ አለቃ አለቃ ናቸው የሚያወሩት አለቃ ናቸው የሚያወሩት እላቸዋለሁ ጸጥ ብለው እነሱ መብላታቸውን ይቀጥራሉ ውይ አለቃ ምን ዋጋ አለው ይህ ሁሉ ጊዜ እኮ የሰማ ትውልድ የለም አሁን ማን ይሰማኛል ብለው ነው አይድ ከሞ አለቃ ማንም የሚሰማ የለም ሁሉም ጠፍቷለ ወይኔ አለቃ ማንም አይሰማውትም አይድ ከሙ እያልኩኝ ከእንቅልፌ ባነንኩኝ እና እህት ወንድሞቼ እናት አባቶቼ ሳይገባን ይህንን ሁሉ እንድናይ ላደረገ አምላክ ክብር ምስጋና ይድረሰው እንዲሁም አጢአታችንን በደላችንን ክፋታችንን ሁሉ ሳይመለከት አንዳች እኛ መልካም አድርገናል ብለን የምናስበው አንዳች ነገር ሳይኖረን እሱ ባወቀ እሱ በፈለገ መጠን እኛም ፈልጎን እዚህ ክብር አብቅቶ ሆናል እግዚአብሔር የተመሰገነ ይሁን አሁንም እንጽና እንበርታ ልባችን አይኮፈስ በቃ እኔ የኢትዮጵያ ልምብራ ነኝ በእርግጥ ደስተኛ ነኝ ከማንም በላይ ደስተኛ ነኝ የኢትዮጵያ ልምብራን ቤተሰብ በመሆኔ ግን ነገ እግዚአብሔር እንዳልበድል ቃሉን አጣምሜ እንዳልበድል ልቦናዬን ዘውትር መልካም እንዳያደርግልኝ እለምነዋለሁ እናንተም በጸሎታችሁ አስቡኝ አንዳች አንዳች የምታክል ጠረጣሪ የለኝም ይህንን መልእክት መስማት የጀመርኩት ያው መስማት ሳይሆን ማንበብ የጀመር ነው ከዛሬ ዘጠኝ ዓመት በፊት ነው መልእክታቱን ተደብቀን እየፈራን ይዤ መንገድ ሲሄድ እየፈራን ቢያገኙብኝ ስያልኩኝ እየፈራን ነበረ የምናነበው የነበረው እየተቀባበልን እና በጉጉት ነበር በቃ መልእክት አንድና እና ሶስትን ን ተከታታይ ያገኘው ከዛ ሌላው ሲመጣ በቃ በጉጉት እየጠበቅን እግዚአብሔር የተመሰገነ ይሁን በራእይ ቻናል ደግሞ ስንገናኝ እጅግ በጣም በቃ ደስተኛ ሆነን ነበር በተክለ ኪዳን አማካኝነት ነው ወንድማችን ተክለ ቴሌግራም ቻናል እንዳለ ፌስቡክ ላይ ሲገልጽ ቶሎ ብለን እኛም ቻናሉ ላይ ገባን ያንን መረጃ ያንን መልእክት ሁሉ አገኘን እዛ ላይ እጅግ በጣም ደስተኛ ሆነን ከዛ ስለ መዝገባውም ሲያወራ በቃ ለምንድ ለመመዝገብ የነበረን ጉጉት ልነግራቸው አልችልም ተመዘገብን አንደኛ ዙር ተመዘገብን መታወቅ ያገኘን እግዚአብሔር የተመሰገነ ይሁን ይህ ሁሉ ግን እኛ መልካም ስራ ሰርተን ሳይሆን መልካም ምግባር ኖሮን ሳይሆን እግዚአብሔር ስለመረጠን እኛ በማናውቀው በሚያውቀው ስለመረጠን ብቻ ነው ሌላ ምለው ነገር የለኝም ራሴን አቋዋለሁ ምን አይነት ሰው እንደሆን ካቋዋለሁ እግዚአብሔር ያየብኝ ያየበት አስተያየት ደግሞ እሱ ልጁ እንዳልጠፋ ስላደረገ እግዚአብሔር የተመሰገነ ይሁን እላችኋለሁ በጸሎታችሁ አስቡኝ በእለት ብላችሁ አስቡኝ እዚሁ አዲስ አበባ ቅዱስ አማኒኤል ና አካባቢው ቅዱስ ስላሴ ጽዋ ማህበርተኛ ነኝ ቅዱስ ጽዋ ማህበርተኛ ነኝ እግዚአብሔር ይስጥልኝ አመሰግናለሁ በሰላም በጤና ጠብቆ ለኢትዮጵያ ትንሳኤ ኢትዮጵያችን ትንሳኤ ለማየት ያብቃን ሀገራችን ኢትዮጵያ መልካሟ ሁሉ ተመልሶ የምናይበት ዘመን ይምጣልን አባቶቻችን በጸሎታቸው እየጠበቁ እየረዱ ለዚያ አድርሰ አሁንም የአባቶቻችን ጸሎት አይለየን ሳይገባን ነው የተመረጥ ነው እግዚአብሔር አምላክ ሳይገባን ያገኘ ነውን ክብር እንዳንጥለው እንዳንተወው እሱ ይጠብቀን ድንግል ማርያም በመልጀዋ አትለይ ዘው ተርከኛ ማትለይ እናታችን ናት ቅዱስ ቅዱሳን አይለዩ መላእክቶች አይለዩ ቅዱስ መርቆሮስ አይለዩ ሰማቱ ቅዱስ መርቆሮስ አይለዩ ይጠብቀን እስከ መጨረሻው ትንሳኤን እስከምናይባት ድረስ እግዚአብሔር ይጠብቀን እግዚአብሔር አምላክ የኢትዮጵያን ትንሳኤ የቤተ ክርስቲያን ትንሳኤ ያሳየን ሁላችንንም የኢትዮጵያ ለምበራን ቤተሰብ የሆንን መልካም ምግባር ያለው የዋ ንጹ ልብ ያለው ሁሉ የኢትዮጵያን ትንሳኤ ለማየት ያብቃው እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ሰላም ያገናኘን ኢትዮጵያ አለም ያለ አምላክ አትድንም ኢትዮጵያ ያለ ወላዲት አምላክ አይድንም ህዝብ ያለ ወላዲት አምላክ አይድንም እውነት ነው ያለ ወላዲት አምላክ ማንም አይድንም በአሟላጅነቷ ማትለየን ዘውትር የማትለየን እሷ ና እንባዎቿን እያፈሰሰች ስለኛ ውል ዘወትር የምትጸልይልን ወደ ልጇ የምታስታርቀን እሷ ናትና እና የእሷ ምርጫ ዘውተረ እለት እግዚአብሔር ይስጥልኝ ይቆየኝ ሰላሙ ነው ሌላ ያየሁት ህልም ደግሞ ለቤት ማለትም ለ16 አጥቢያ ላይ ነው ያየሁት ኪዳን እምረት ሲመቸኝ ስራዬን ካላመሾ ኪዳን ምረት ይለኛል ስመጣ ብዙ ጊዜ እንደዛ አደርጋለሁ እና በእልሜ ምን ያለው ሰማዩ ወደ ቤት ምገባ ይመስለኛል ወደ ቤታችን ልገባ ስል ሰማዩ ቀና ብዬ ሳይ ሰማዩ ላይ ቅዱሳን ስለ አድኖች አያለው። በጣም ብዙ በቃ ሰማዩን ሙሉ ማለት ይቻላል ስለ አድኖች ና ያለው ቅዱሳና መላእክት ምናምን በቃ አሉ ማለት ነው ከዛ እያየውኝ መሀል ላይ ምን አለ የመዳን ያለም የሸዋህሊ ደፍቶ ያለው ስለ አድኖ እና አጠገቡ ጋር ደግሞ የቅድስት ድንግል ማርያም ስለ አድኖ አለ ሁለቱ ናይ እና ወይኔ ብዬ በቃ በጣም ደስ ብሎኝ እጠራለሁ ወደ ቤት ያሉትን ሰዎች ማለት ነው ያቺ የምትቃወመኝን ስሟን እየጠራው ነይ ነይ ሰማዩ ላይ ያለውን ሰማዩ ላይ ያለውን ነይ እንዴት እንደሚያምር እላታለሁ ከዛ እናንተ ደግሞ ያለምብራን የምትባሉ ደግሞ ምንድን ነው አዲስ ነገር የሚሆንባችሁ ማታወር አላችሁ የማታወሩት ነገር የለም ትለኝና ትመጣለች ስትመጣ ልክ እሷ ይታያት ምን ይታየኛል ሊሆን ይታይሽም እያልኳት ይጠፉና የመዳን ያለምና የቅዱስ ድንግል ማርያም ሰዕል ብቻ ይቀራል ከዛ ምንም አይታየኝም ትለኛለች እሷ አረ ይውልሽ መዳን ያለም አይታይሽም እመቤት ያትታይሽም ላታለሁ ምንም አይታየኝም ብላ ትገባለች ወደ ቤት ከዛ ልክ እሷ እንደገባች ሁለቱ ይጠፉና እጅግ በጣም ትልቅ ሆኖ የኪዳን ምረት ፊት ይታየኛል ቆማ እጆቿን ዘርግታ ያለው ስላር ነው የኪዳን ምረት እሱ ይታየኛል ወይ ነው የኪዳን ምረት እዬ ወይ ነው የኪዳን ምረት ወይ በቃ ደስ ብሎኝ ነው ወይ የሚለው ማለት ነው ወይኔ ነው የኪዳን ምረት ኪዳን ምረት ልክ እሷ ናይቼ ድጋሚ ወደ ወደ ወዳለው ሰማይ ዞር ስል ምን ነው? ገብርኤልን ያየው ይመስለኛል እና ደመና ላይ ነው የቆመው ደመና ነገር በእጁ ይዟል እና ፊቷ አይታየኝም ግን ትልቅ ግዙፍ ሆኖ ነው የሚታየኝ ሰማዩ ሞልቶታል ማለት ይችላለሁ ፊት ለፊት ያለውን ሰማይ ሞልቶታል ማለት ይችላለሁ እና ገብርኤል ዬ ወይኔ ገብርኤል መጣ ገብርኤል መጣ አላለሁ እና እግሩንም ያለው እጁንም ያለው እና ደመና ነው እጁ ላይም እግሮ ጋም ያለው የቆመበትም ደመና ነው ከዛ ወይኔ ገብርኤል እየመጣ ገብርኤል መጣ ገብርኤል መጣ ስል እጁ ላይ ያለው እንትን ደመና ወደ ሳይፍ ደመናው ነው ሳይፍ ይሆናል ማለት ነው ከዛ ገብርኤል ነው በቃ ገብርኤል ነው ሊቀስፍ መጣ ገብርኤል ሊቀስፍ መጣ በቃ ይመጣል የተባለ እኮ ገብርኤል ነው እላለው ማለት ነው ከዛ ወደው የጉሩም ደመና ወደ ሳይፍነት ይቀየርብኛል ወይኔ ገብርኤል ዬ ገብርኤል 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 ብቻ ነው የምለው ምንም የምለው ነገር የለም ወዲያው የእጁ የእግሩ ደመና የሚመስለው ሰይፍ ወደ ምን ይቀየራል አረንጓዴ ቢጫ ቀይ ባንዲራ ይሆናል በቃ ይመጣል የተባለው ለመቅሰፍት ሊቀስፍ ይመጣል የተባለው እኮ ገብርኤል ነው ገብርኤል መጣ ደረሰ ገብርኤል ዬ ገብርኤል ዬ ገብርኤል ዬ እያልኩኝ ከእንቅልፌ ባነንኩኝ ይህን ደግሞ ያየውት የአምሌ ስላሴን አውጥቼ ናሴ ላይ ይመስለኛል ና ናሴ መጨረሻ አካባቢ ይመስለኛል ና ልጆች ይዣለው በመኪና የሄድኩ ይመስለኛል ህጻናቱ በጣም ብዙ ህጻናቶችን በመኪና ይዤ እና እየሄድኩኝ እያለ መንገዱ በጣም ጨለማ ነው እጅግ በጣም ጨለማ በጦርነት አልፎ ምናምን ይመስለኛል በጦርነት አልቆ ሰው ምናምን ጭር ያለው ነው እጅግ በጣም ጨለማ ሆኖ መንገድ ነው የምንሄደው እና እኛ ያለንበት ቦታ ላይ ግን ብርሃን አለ መኪናውን እየነዳው በሚሄድበት ቦታ ሁሉ ብርሃን እየተከተለኝ ነው የሚሄደው እና ህጻናቶች ብዙ ይዣ አለው እና ወዴት እንደሚሄድ ግን አላቅም ይዣቸው በአይምሮ ግን ምን አስባለሁ አይ ደብረ ብርሃን ይዣቸው ሊድ የት ይዣቸው ሊድ እያልኩኝ እያሰብኩኝ እያለ አንድ የማበርተኛችን የሆነ ትጓም ነው ለምን እሱን አልጠይቀውም እስቲ እሱን ልጠይቀውና የት እንደማሳርፋቸው የትኛው መጠለያ እንደማሳርፋቸው እሱ ይነግረኛል ለምን እሱ ጋር አልደውልም እና ስልክ ከየት እንደማመጣላቅን አውጥቼ ይደውላለሁ ማለት ነው እና ስደውልለት ልክ እንደ ስክሪን ሆኖ ነው የሚታየኝ እሱ ፊት ለፊት ላይ ሆኖ እንደ ቪዲዮ ኮል እያወራን ነው የሚመስለኝ ማለት ነው እና እና እሱ ደግሞ እጀግ በጣም በቃ የሆነ ደስተኛ ላይ ሆኖ ነው በጣም ትልቅ አዳራሽ ውስጥ ነው ሆኖ ነው ማየው ማለት ነው እና አዳራሽ ሆኖ መድረክ እየሰራ ነው ሁለት መድረኮች ሰርተዋል በጣም በዲኮር አሳምሮታል እጅግ በጣም ደስተኛው ነው አሹዬ ም ነው በጣም ደስተኛ ሆነዋል ምን እየሰራክ ነው ብለዋለሁ አዳራሽ እየሰራው ነው ይለኛል አዳራሹን ዲኮር እያደረግኩት ነው ይለኛል ምን ለምን ክስለው እንደ ንጉሳችን እኮ መጣ ቴድሮስ እኮ ደረሰልን ደረሰልን ይለኛል ማለት ነው እና ይቅርታ ደረሰልን ንጉሳችን ደረሰልን ብሎ በጣም በደስታ ያወራል ማለት ነው ወይኔ እግዚአብሔር ይመስገን ንጉሳችን ሊመጣ መጣልን ደረሰልን እለዋለሁ አዎ አንቺ የት ነሽ ይለኛል እኔ ህጻናቶችን ይ መጠለያ እንደማደርሳቸው ግራ ገብቶኝ እየፈለግኩ ነው የማደርሳቸው ቦታ አለዋለሁ ከዛ በቃ ቶሎ አድርሻቸው ደብረብራን ሉሰዳቸው እለዋለሁ በቃ የሆነ መጠለያ ብሎ የሆነ ስም ይጠራልኛል ምን ግን አልገባኝም ከዛ አድርሻቸው ይለኛል እርሻ ሹዬ ወይን የታደለ ታዳኒ መጥቺ ስራውን አላግዝም በረከቱ አይደርሰኝ ምለዋል ያረ ብዙ ስራ ይቀራል ይህኮ ትንሹን እኔ ብሎ ዲኮሩን ያሳየኛል በካሜራ ማለት ነው እና አንድ ትልቅ መድረክ ያሳየኛል ይህ መድረክ ምንድን ነው ስለ ይሄ ንጉሳችን ቴድሮስ የሚቀምጥበት ቦታ ነው ይለኛል ንጉሳችን ቴድሮስ ከሚመጡ አራቱ ጋር አብሮ የሚቀመጥበት ነው ብሎ ይነግረኛል ወይኔ ታድለን እግዚአብሔር ይመስገን እግዚአብሔር ይመስገን እለዋለሁ ከዛ እሱ ትንሹ ምንድን ነው ስለው ይህም እኔ ንጉስ ቴድሮስ መምጣቱ የማበስርበት ቦታ ነው እዚ ጋር ቆሜ ነው ብስራቱን የማበስረው ይለኛል እና የለበሰውን ነጭ በነጭ ነው እግሩ ጋር አረንጓዴ ቢጫ ቀይ ያለው ላይ አረንጓዴ ቢጫ ቀይ እጁ ላይ አንገቱ ላይ አረንጓዴ ቢጫ ቀይ ልብስ ነው የለበሰው አሹ የታደለክ በቃ መጣው ልጆቹን አድርሼ እመታለሁ ስራ አገዛለሁ በረከቱ እንዲደርሰኝ እኔ መመጣለሁ ለውና ያንን እንዳወራ ልጆቹን ይዤ ይርኩኝ ከንቀልፌ ባነን ኩላለሁ ወንድሜ ብሩክ ቀጣዩን ደሞ ነቀራለሁ በስማብ ወልድ ወንፈስ ቅዱስ አዶ አምላክ አሜን ኢትዮጵያ የስላሴ ክብራቸው መገለጫ ና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ አለሙ ገዢ ኢትዮጵያ ያለሙ ብርሃን እንደምን ሰነበት ጎድ ወንድሜ ብሮክ እንደምን ሰነበታችሁ እህት ወንድሞቼ እናት አባቶቼ ኢትዮጵያ ያለም ብርሃን ቤተሰቦች እኔ ወለተ ጎርጊስ ይባላለሁ የቅዱሳ አማኔል ና አካባቢው የቅዱስ ስላሴ ጽዋ ማበርተኛ ነኝ አንድ ልማ የቸለው ያየውትንልም ለመናገር ብዙ ጊዜ ሞክሬ ግን እግዚአብሔር የፈቀደ ቀን ይሁን ብዬ ትቼው በአሁን እግዚአብሔር ፍቃድ ሆኖ ለመናገር በቅቻለሁ ወንድሜ ብሩክ ይሄ ህል ያየዋቸውን ልሙስ በተከታታይ ልክላለሁ ሰዎች አውርደው ለማውረድ እንዳይቸገሩ ብዬ በተከታታይ አቀርብላለሁ እና ይሆናል ካልክ ለትሎ ወንድሞቼ ይሆናል ካልክ ይጠቅማል ትምህርት ይሆናል ካልክ አቅርብልኝ እኔ አጣተኛ ና በደለኛ ይሁንኩ ሳይገባኝ ለዚህ ክብር ለመረጠኝ ለሉ ለእግዚአብሔር ክብር ምስጋና ይድረሰው እንዲሁም በአማላጅነቱ አላልተለየችኝ ዘውትር ስለ እኔ ቅድስ ድንግል ማርያም ክብር ምስጋና ይድረሳት ሁላችንም ሳይገባን ይህን ክብር አግኝተናል አንዳሽ መልካም ምግባር ሳይኖረን ከና አጢአታችን ከነ ለዚህ ለተቀደሰ በቃ መግለ በቃላት መግለጽ ለማልችለው ቤተሰብ አንድ እንድንሆን ስላደረገኝ አምላክ ክብር ምስጋና እና ወንድም ያየሁት ምን መሰለ አንድ ሰሞን በማበረ ቅዱሳን ቴሌቪዥን ላይ ኢትዮጵያ ለም የኛን እንትን ነበሩ እና ብዙ ነገር ይተቹ ነበር ይዛን ሰሞን እና አንድ እቴ ይህንን ነገር ተመለከተና መታ ትጠይቀኛለሽ ለኔ ማለት ነው እቴናት አብረን ነው የምንኖረው ስትጠይቀኝ እንደዚህ መጀመሪያም ትቃወመን ነበረ እኔና ታላቅ እህቴን ትቃወመን ነበረ ብዙም ደስ አይላትም እኛ በምናወራው ነገር እና ጠየቀችኝ እናንተ የአለም ብራን ብላችሁ የምትከልተሉት ነገር ካህናትን ይሰድባሉ ቤተ ክርስቲያን ይላሉ እንዴት እናንተ ይን እያወቃችሁ እንዴት እንደዚህ ታደረጋላችሁ ስትል ማን ያለው ስላት እንደዚህ እንደዚህ ማህበረ ቅዱስ አለ ስትል አንቺ ማበረ ቅዱስ አለ ያሉ በለሽ ከመሰሚ ቴሌግራም ላይ ዮሐንስ የራይ ዮሐንስ 20 ብለሽ ሰርች አርገሽ ና እዛ ላይ ቤተ ቤተክርስቲያን አትይዱ ካናትን ሰደቡ ሚል ካለ እኔ ወደ ወዳንቺ መጣለሁ እተወዋለሁ ግን አንዳች እንደዚህ ሚል ነገር የለም አንቺ ተመረሻል እስቲ ንሱ ሳይሰሙ ወይተቹት አንቺ ሰምተሽ ተች ለመተቸት እንኳን ብዬ ከሷ ጋር በዚህ በጣም በህል ነው ተናግረት ወደ መኝታ ሄድና ተኛለሁ እና በተኛሁበት ሰአት ምን ያለው እኔናሱ እሱ አብረን ነጠላ ለብሰን ወደ አማኔል ቤተክርስቲያን የምንሄድ ይመስለኛል እየሄድን እያለ ከኛ ቤት ከፍ ብሎ ከሰማይ ነው ቀጥታ የሚወርደው ውሃው እና ውሃው የሚወርደው ውሃ ሁለት አይነት ነው አንደኛው በጣም ንጹ ውሃ ነው አንደኛው ደግሞ ቆሻሻ ውሃ ነው እና ውሃው ከሰማይ ቀጥታ ነው በቃ ከሰማይ ነው የሚወርደው እየወረደ ይመጣና መሬቱ ላይ ምን እንደ ባህር ነገር አይቅ ነገር ሰርተዋል ከዛ ልክ እዛ ጋ ስንደርስ ትጠፋብኛለች ከዛ ወይኔ የት ሄደች ምናምን ብዬ እዛ ጋ ስፈልጋት ሳጣት ዞር ስል ቆሻሻዋ ውስጥ እጅግ በጣም ብዙ ሰዎች አሉ ጉልበታቸው ቁርጭምጭሚታቸው ወገባቸው አንገታቸው ድረስ የገቡ እጅግ በጣም ብዙ ሰዎች አሉ እና አያቸዋለሁ እንዴ እነዚህ ሰዎች ምንድን ነው አይፈሩም እን አይወጡም ዋኮ ሊውስታቸው ነው ሊገላቸው ኮ ነው እንዴት እንደዚህ ይሆናሉ ይያልኩ በነሱ እንትን እኔ ያለውበት ነው ዋ ደሞ እኔ ቦታ ደሞ ቀጥ ብዬ ሰማዩን እያየው ሶር የቆንኩበት ቦታ ውሃ ንጹህ ቦታ ላይ ነው እና ውሃው ግን እኔን አልነካኝም ከላይ ልክ እንደ መስታወት ሆኖልኛል እንደ መስታውት ሆኖ እኔ ቆምበት ከላይ በጣም እንደነቀና እንዴት እንደዚህ ሆነ ብዬ እጅግ በጣም እደነቃለሁ ወይኔ እግዚአብሔር በቃ ምናምን ከዛ ወደ ሰማይ ቀና ላለ ደደው ምስራቅ አካባቢ ይመስለኛል አቅጣጫው እርግጠኛ አይደለውም እና ቀና በምል ሰዓት ከሰማይ እጅግ በጣም ጥቁር የሆነ ጥቁረቱን በቃላት መግለጽ የሚከብድ ጀርባው እሳት እየተፋ የሚመጣ አሞራ መሰል ነገር ነው ማየው እና ቀጥታ የሚመጣ ወደ እኔ ነው እየመጣ እየመጣ ልክ ኔጋ ሲደርስ ይፈነዳል ሲፈነዳ እና ምጠራው ማን ነው ሲመጣብኝ መብርሃን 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 ብቻ ነው ምለው በቃ ሌላ ነገር የለም መብርሃን ልክ ኔጋ ሲደርስ ይፈነዳ ና እጅግ ብዙ አሞራዎች ጥቋቁር አሞራዎች እሳት ያለው አሞራ ይሆናሉ ማለት ነው ከዛ እነዛ አሞራዎች ቀጥታ ይሄዱና እነዛ ዋ ውስጥ ያሉትን ሰዎች እየወደቁባቸው ይሞታሉ ወይን ህዝብ አለቀ አይወጡም ይህን እያዩ እንኳን አይወጡም እያልኩ በጣም ጭንቀት ውስጥ ሆኜ ስለ እነሱ እየተጨነኩ እያለ አሁንም ምን የምናያለው ሰው ነው ሰውም ይመስለኛል ጥላም ይመስለኛል ግን የትልቅ ሰው ነው ማለት ትልቅ ስል ሽማግሌም አይደለም ወጣትም አይደለም ሆነ ማካከለኛ አድሜ ላይ ነገር ነው የሚመስለኝ ግን መልኩን አላየሁትም በኋላ ላይ አይና ወደ ላይ ድጋሚ ቀና ስል ሶስት አሞራዎች ተከታታይ ወደኔ ይመጣሉ ሲመጡ አሁንም መብራን መብራን ነው የሚለው ከዛ ከኋላ ያለው ጥላ የሚመስለኝ ሰው ምን ይለኛል ግደዩ ይለኛል ግደዩ ሲለኝ እግሬ ላይ ሲወድቅ አንዱን አለ አሁንም ይመጣል ሁለተኛ አሁንም እሱ ሊወድቅብኝ ሲል እግሬ ጋር ይወድቃል ከዛ ግደዩ ይለኛል እገላለሁ ሶስተኛውንም እንደዛው ግዴዩ ሲለኝና እገለው አለ ሶስቱንም በኋላ ምን ይለኛል ያለው ጥላ የሚመስለኝ ሰው በያሁን ወደ ይለኛል ከዛ እሺልና የት መጥፋትም አሳስቦኛል እዛ ጋ ያየውትም ነገር አስፈርቶኛል እና ወደ ቤትሽ ይጂ ሲለኝ የእሱን ቃል ለማክበር በቃ እየሮጥኩኝ በጣም ነው የምሮጠው ቤታችን ውሃው ካለበት ትንሽ አንድ ደቂቃ መንገድ ነው ግን የምሮጣ በጣም ረጅም መንገድ የምሮጥ ይመስለኛል እና በቤታችን በጓሮ በኩል የምገባ ይመስለኛል እና የጓሮዋችን ቤት አዲስ የተሰራ የጭቃ ቤት አዲስ የተሰራ ጣራው እጅግ በጣም ረጅም የሆነ ቤት መስሎ ነው የሚታየኝ እና እየገባው በር ከፍታለሁ እዘጋለሁ እገባለሁ በር እዘጋለሁ ቢያንስ ወደ አስራ ሁለት የሚሆኑ በሮችን ከፍቼ ዘግቼ የመጨረሻውን በር ስዘጋ ቤታችን ሳሎኑን አገኘዋለሁ ከዛ ሳሎን ላይ አግዳሚ ወንበር የድሮ አግዳሚ ወንበር የሚባለው አለል ልክ እሱ ላይ በጣም ብዙ ነጫጭ የለበሱ ሰዎች ቤታችንን ሞልተውታል ወንድሜ ደግሞ ቆሙ ያስተናግዳቸዋል ከዛ አንቺ ምን ሆነች ነው እስካሁን የትደሽ ነው የሁሉም ግዳቤት ኖሮ ሲለኝ ረ ውጭ ኮ ህዝብ ነው ህዝብ ነው እኔ ራሴ ተርፌ ነው መብራና አትርፋኝ ነው የመጣሁት እላዋለሁ ማለት ነው ከዛ ሶስት ሴቶች ከማሊ እነሱና ምን እንደያ እየሹ üst ያሳየኝ ይሉኛ እሺ ብዬ በሳሎን በር በኩል ይጃቸው ጣለ ይጃቸው ጣና ጓሮ ነገር አለች ጓሮ አጥሩ ክፍት ሆኖ ና ክፍት ሆኖ ሳየው እዛች ቦታ ጋር ምን ቆሟል ያ አሞራ የሚመስለው ትልቁ አሞራ ቆሟል እንደ ሰውም ይመስለኛል አሞራም ይመስለኛል እና ግን አሞራ ነው በሰው በሰውኛ ነው የሚያጉረመርምብኝ እንደ ብሎ ይዝትብኛል ማለት ነው እዛ ነው እኮ ህዝቡን እየጨረሰ የነበረው እኔም መምህብራን አትርፋኝ ነው የመጣው ትላለሁ እና አካባቢው ዞር ብዬ ሳይ ጨለ አውጦት እኛ ያለንበት ቦታ ጋር ብቻ ነው ብርሃን ያለው የእኛ ቤት ብቻ ማለት ነው ከዛ በጣም ይደነቁና ስለሱ ያወራቻ እያለ አሞራ ተነስቶ ይሄዳል ከቦታው ልክ እሱ እንደ አንድ ወጣት ጎረምሳ ነገር ነው እንትን ማዳበር ያል ተሽክሙ ይመጣና እህል ውሰዱ ብሎ ይሰጠኛል ምንድነው ስል እህል ነው ውሰዱ ለናንተ ነው ያመጣውላችሁ አስገቢ ወደ ቤት ይለኛል እሺ ወዬ እሱን እህሉን ተቀብዬ ላስገባው ስል ልጁም ይሄዳል አጥሩም ድፍን ይሆናል ይዘጋ እና እኔ ከሴቶቹ ጋር ተመልሽ ቤት ገባውኝ ልክ ቤት እንደገባው ከእልም ይነቃውኝ ቀጣዩን ደግሞ የሚቀጥለው ነግር እስማአ በወልድ ወመንፈስ ቅዱስ አዶ አምላክ ኢትዮጵያ የስላሴ ክብሯቸው መገለጫ መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ብርሃን ኢትዮጵያ ለሙገዢ ሰላም ወንድሜ ብሩክ እንደምን አለ? እኔ ደና ነኝ። እኔ ተማሪ ረዴት ብሩክ እባላለሁ የክርስትና ስሜ ጻዳ ለማርያም ይባላልለው። እድሜ 13 አመት ነው። የምኖረውን አዝሬት ነው። እኔ የኢትዮጵያ ለምብራሃም ቤተሰብ ነኝ። አክስቴ የቅድስት ስላሴ ጥዋ ጠጣለች። እኔ ደግሞ ስለ ኢትዮጵያ ለምብራሃም ቤተሰብ የገጠምኩት ግጥም ስላለኝ ነው። የግጥም ርዕስ ያልተፈታው ውግዘት ከጥንት የነበረው ያልተፈታው ውግዘት ዋለቃ እያሌው የታሰረው ውግዘት ተው የተባሉ ጆራቸውን ደፍነው የካቶሊክ እምነት ገልብጠው አምተው የኦርቶዶክስ እምነት በግራቸው ረግጠው የመቤቴን እንደ ከንቱ አይተው የኖህ መርከብ ላይ ተሳፈሩ ተብለው የተሳሰቁበት ያልተፈታው ውግዘት ከምድር የሚነሳ የማይጠፋ ውሳት ሀገር ሊጨርስ መጣ ወደኛ ጋር የሚመጣ ውሳት የሚመጣው ንፋስ ዓለም ሊጨርስ ተው ቢባል አይጠፋ ሊመጣ ንጉሱ ዓለም ሊመራ ትንሽ ቀን የቀረው ዓለም ልታበራ አንተ ይቅር ብለህ ያቺን ቀን ያት ያቺን ቀን አይቼ አልኖር በለጋነት እድሜ ያቻለም ሳልጠግባት በሰው ልጆች አጣፍ ልጠፋ ነው ይቻለም ተው ተብሎ ነበረ እሳት ውስጥ አትግቡ የኑህ መርከብቻ ተው ተሳፈሩ እንዳል ተባላችሁ ቀን ሳትመጣ አሁን ብንቆጭስ ምን ስለና መጣ መርከቡ ተዘግቷል አሁን አይከፈት በተቸው ታፍ ይምልናገርበት ብዙ ደረሰብኝ እሳቱን አየሁት ያቺ ምታበራ ሀገርን እሷ ስትገዛ ያለም ብርሃን ልትሆን ቀኑ ይው ደረሰ በምስራቋ በኩል ቴዎድሮስ ሊመጣ ቀኑ ይው ደረሰ ዓለም ልታበራ አምላክ የኢትዮጵያን ብርሃን ያሳየን ለተንሳዩ ዘመን ያብቃን ወስዋት ለእግዚአብሔር በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ የዓለም ብርሃን ኢትዮጵያ የዓለሙ ገዢ ሰላማችሁ በክርስቶስ ይብዛልኝ ወንድሜ ብሩክ ማናያችሁ ቅዱሳን አባቶቻችን ወንድሞቻችን አጠቃላይ ኢትዮጵያ ያለን ብርሃን ቤተሰቦች የሆናችሁ ተወዳጆች ሰላም እንደምን አላችሁ በያላችሁበት በእግዚአብሔር ፍጹም ሰላም ሰላም እያልሁኝ ነው እኔ ወለተ ኪዳን እባላለሁኝ ከዚሁ ከምኖርበት አገር ነው ብሩኬ አገሩንም ላለመናገር የፈለግኩት የአባቶችን ሚስጥር ለመጠበቅ ብዬ ነው እና ያው የት እንዳለሁኝ በመጀመሪያ የልጄን ያየውን ህልም ነው የምናገረው ልጄ ዲያቆን ዮሐንስ ገብረመድን አሁን ታሞ በሆስፒታል ያለው ማለት ነው ወድሜ ብሩ ህልሙን ያየው መጋቢት ስምንት ቀን ሁለት ሺ ዓመተ ነው እና እስከ ዛሬ ያልተናገርሁት ያው ነገ ዛሬ እያልሁኝም ነው መንገር አለብኝ ወይስ የለብኝ የሚለው ላይ ነበረ አሁን ግን ያው መክሌታችሁን እንዳትደብቁ ብላችሁ የተናገራችሁት ለሌሎችም ትምህርት ሊሆን ስለሚችል ምናልባት ህልሙን ያዩትም ሰዎች በእነሱ ላይ አድሮ እግዚአብሔር የሚያስተላልፈው መልእክት ካለ በማለት ወደ አንተ አለሁኝ እና እንደ እግዚአብሔር መልካም ፈቃድ አይተው መልካም ነው ያልከው ከሆነ አስተላልፈው ማለት ነው መጋቢት ስምንት ቀን 2013 ዓ ምት ነው ልጄ ዮሐንስ ገብረ መድን ያየው ነው በህልሜ ሰማዩ በጣም አለ እና በደመና በጉም በጣም ጥቅጥቅ ያለ ጨለማ ሆኖ ጨልሟል እና በጣም ሀይለኛ ንፋስ ደግሞ ጠንክሮ ይነፍሳል አለ ሰውን እስከሚጥል ድረስ ዛፉንም ሁሉ እየነቀለ እያፈራረሰ ቤቱን ሁሉ እያፈራረሰ ያለ ንፋስ ነው አለ እና እኔ ቆሜ ራሱ መሄድ አልቻልኩም አለ ከንፋሱ ኃይለኝነት የተነሳና በልቤ እየተሳብኩኝ ነው አለ መሄደው ንፋሱ ኃይለኛ ስለነበረ ከዛ ሰዎች ሁሉ ይሞቱ ነበረ ዛፎች ሁሉ ጫካዎች ሁሉ በነፋሱ ምክንያት ይሰባበራሉ ይነቃቀላሉ ይወድቃሉ አለ እና እኔ ብቻ ያን ከነፋሱ ጋር ይሄ ሁሉ የሚሆን የሚመስለኝ እኔ የምማርበት ትምህርት ቤት ውስጥ ይመስለኛል አለ እኔ እኛ የምንኖርበት ቤትና ትምህርት ቤታቸው ወደ መቶ ምናምን ሜትር ርቀት ነው የሚገኘው ቅርብ ለቅርብ ነው እና እዛ ትምህርት ቤቴ አካባቢ ነው ያለሁኝ ይመስለኛል አለ ከዛ ውጭ ወደ ውስጥ ቶሎ ብዬ መግባት ፈለግኩኝ አለ ወደ ትምህርት ቤቱ ወደ ክፍሉ ማለት ነው እና ቶሎ በሩን ከፍቼ ገባሁኝ አለ በሆዴ እየተሳቡኝ ስገባ እናቴን አንችንና ወንድሜን ኪሩቤልን አገኘሁኝ አለ ከዛ ትንሹ ኪሩቤል ወንድሜ በጣም ያለቅሳላለ ምክንያቱም እኔ ወንድሙ ጠፍቼበት ስለነበረ በጣም ያለቅሳላለ ከዛ እናቴ አንቺ ደግሞ አሁን ቶሎ መጸለ አለብን አሁን ሰዓቱ ነው ሰዓቱ ደረሰ ብለሽ እንድንጸልይ ሰዓቱ ደርሷል ብለሽ ትይናለሽ አለ ከዛ እግዚአብሔር ያው በጣም ተቆጥቶ ተናዶ ስለነበረ ሁሉን ነገር በነፋስ አጠፋው አወደመው አለ ከዛ ጸሎቱን ሳናደርስ ይመስለኛል እንቅልፌ አልቆብኝ መሰለኝ ነቃሁ ማሚ ይሄንን ህልም ዛሬ በህልሜ አየሁኝ ብሎ ነገረ ማለት ነው ይሄ የሱ የልጅ ህልም ነው በዚሁ ይብቃ እንትን እያሳጠርሁ እንትን ዳይ ሁለተኛው የእኔ ህልም ነው እኔ ሁለተ ኪዳን ያየሁት ነው እና ቀኑ እሁድ ነው በሁለተኛ ወር ጥቅምት ወር ማለት ነው በዚህ በኢትዮጵያ አጣጠር በ20 ጥቅምት 2015 ዓመተ ምህረት ማለት ነው አጠራ ጠራ ልጌ ይናገራለሁኝ እና ይመስለኛል ብዙ ህዝብ ተሰብስበን ቅዳሴ እየተቀደሰ ይመስለኛል እና እኔ ቅዳሴ ከሚደረግበት ቦታ ራቅ ያለው ወዲህኛው ክፍል ነው ያለሁት እዚህ በውጭ ሀገር ክፍል ክፍሎች አሉት እና ወዲህኛው ክፍል ጋ ነው ያለሁት አዳራሽ ሆኖ አለው ንጹሳ ይሆን ሲቀር የምንቆምበት ሴቶች አለና ወደ ዋናው ክፍል ቅዳሴ ወደሚደረግበት ሳንገባ ወደኛው ክፍል ነው ያለው ይመስለኛል ሌሎችም ብዙ ሰዎች አሉ አለንና አልጋ የሚመስል ሶፋም የሚመስል ሰፊና ትልቅ ቦታ ላይ ተቀምጠናል እና በቀኝ በኩል ቅድስት የምትባል ልጅ ናት በአካል አላቃትን በርግጥ በመልክ ግን አቃት አለው በፎቶግራፍ ምናምን ማለት ነው እና አካለ ስንኩል ነች ልጅቷ በጉልበቷ ነው የምትሄደው ጉልበቷ ላይ ጎማ ፕላስቲክ ሰክታና ና በእጇና በጉልበቷ ነው የምትሄደው አካለ ስንኩል ነች በእኛ በክፍለ ሀገር አገር ቤት ነው የምትኖረው እንዲሁ ዝም ብዬ ረጠብ ሲል ሳገኝ ሲሞላ ሲጎልልኝ አስባት አለው ትንሽ ሳንቲ ምልክላት አለሁና በዚሁ ምክንያት ነው የተዋወቅ ነው ከልጅቷ ጋር እና እሷ በቀኝ በኩል ያለች ይመስለኛል በቀኝ ጎኔ በኩል ማለት ነው በግራዬ ደግሞ የማላቃቸው ሰዎች ትልልቅ እናቶችም ብዙ ሌሎች ሰዎችም አሉ ከዛ እኔ በጣም ይከፋኛል እጅግ በጣም ይከፋኝና አለቅሳለሁ እና በቃ ይሄው እየታመምሁኝ በህመም እየተሰቃየሁኝ በዛ ላይ ስራ አቆሜ ሶስተኛ አመቴ አሁን ግን በቃ ሁሉም ነገር ከአቅሜ በላይ ሆኗል እና በቃ ምን ሆናለሁኝ እያልሁኝ እንባዬ ሲፈስ በቃ ከቀኝ ያለችው ቅድስት ምትባለዋልጅ አይዙሽ ደህና ቀን ይመጣል አይክፋሽህቴ ትለኝና በላይ ላይ በለበስኳት ነጠላ በራሴን በነጠላዬ የኔንን ባይን ትጣርግልኛለች እና ከዛ ከግራ በኩል ያሉት እናት ደግሞ ሶፍት አውጥተው ይሰጡኛል አይዞሽ እንደዚህ ስብር አትባይ ጠንካራል አልነበርሽ እንዴ ይሉኛል ከዛ በስተቀኘ በኩል ካህናቱ ዲያቆናቱ ልክ ታቦት እንደሚወጣ የታቦት ንግስ ጊዜ መስቀል ጥላ ቃጭል ከብሩ ምናምን ተይዞ እንደሚወጣው አይነት ነገር እንደዛ ከብሮም እየተመታ ይመስለኛል እና እኛ ወደ ተቀመጥንበት ይመጣሉ ይመስለኛል ቀና ብዬ ስመለከት ጭር ያለ ነገር ነው ማለት እልልታ የለም ጭብጨባ የለም ከበሮውን ሁለት ሰዎች ይዘዋል የተለያዩ ሰዎች ሁለቱም ከበሮ መቼዎች ግን ምንም ድምፅ የለውም ከበሮውን አንግተው ብቻ ይዘውታል ግን ይመታሉ ከዛ ብድግ ብዬ ከጠመጡበት ተነሳሁኝና ከበሮ ለመምታት በቃ ከላይ ላይ ያለው ይቀለኛል ይለቀኛል ሞቅ አድርጌ ከበሮውን እኔ ልምታው እስኪ ልዘምር ብዬ ሄድሁኝ ወደ እነሱና ሁለት የተለያዩ ሰዎች ሁለት ከበሮ ይዘዋል አንደኛው የማቀው ዲያቆን ነው ገብረስላሴ ይባላል ሊያለም ስሙ ይቆየን ነውና እና ከበሮውን ስጠኝ እለዋለሁ እዚህ ኔ ያለሁበት ደብር የሚያገለግል ነው በቅድስት ማርያም ጋር እና እኔ ልምታ እስኪ ከበሮ ልምታ ስጠኝ እለዋለሁ ማለት ነው ከዛ አልሰጥሽም ይሄ የዲያቆን ከሌ ነው ብሎ እዚሁ አገልጋይ የሆነ ዲያቆን ነው ስሙን ላለመጥራት ሀገሯ ጠባብ ስለሆነች የእነሱን ፐርሰናል እንትን ለመጠበቅ ብየነው ወንድሜ ብሩክ የምትረዳኝ ይመስለኛል እና እና የእሱ ነው ይለኛል ከዛ አብሮት ያለው ግን እንቺ ይሄንን ብሎ የያዘውን ከበሮ ይሰጠኛል ማለት ነው እና ገና ከበሮውን ከመያዜ ከህዝቡ መካከል አንድ ሴት ሴትዮ ትንሽ ልጅ የያዘች ሴትዮ የትንንሽ ልጆች የሚይዟቸው ቲንንሽ ከበሮች አሉ አይደለ ልጆችን የምናስተምርበት ወይም ለጌጥ ግርግዳ ላይ የምሰቅራቸው እንደዚ አይነት ከበሮ ትንሽ ይዛ እንኪ ይሄንን ደግሞ ለእኔ ለቤተ ክርስቲያን ትለኛለች ከዛ ይሄ ለቤተ ክርስቲያን ምንም አይጠቅምም እላት አለሁ ለልጅ ሽልቅ መማሪያ ይሁናት እላትና ዘወር ስል ሁሉም አገልጋዮች የሉም ተመልሰው ገብተዋል ይመስለኛል ከዛ እኔ ዝም ብዬ ወደ ውስጥ መንገዴን ቀጥዬ ወደ ውስጥ ስገባ ስቀጥል እና የያስኩት ከበሮ የነበረው ነገር ወንበር ይመስለኛል ከበሮ አይደለም ወንበር ይሆናል እና እዚህ ሀገር በውጭ ሀገር ልናስቀድስ የተቀመጥንበት ኖረ ወንበር ከቅዳሴ በኋላ እንሰበስባለን ሁላችንም ወንበሩን በወንበር ላይ ደራርበን ተጸድቶምን ብሎ ነው አዳራሹ የምንወጣው አዳራሽ የተከራየን ስለሆነ ቅዳሴ የሚደረገውና ና እንደዛ ወንበር ይመስለኛል ወንበር ወንበሩ ሆኖ የተደረደሩትን ወንበሮች ጋር ወንበሩን ደረድራለሁ ማለት ነው ከዛ ሁሉም ሰው የየራሱን ወንበር ይዞ ይደረድራል ከዛ ዛፍ ነገር ትልቅ መናፈሻ ያለው ቦታ ነው ወንበሩን የምንደረድረውና በአንደኛው ዛፍ በጀርባ በኩል የዚህ ሀገር የቤተ ክርስቲያኑ አስተዳዳሪ ጠቅላላን ያለሁበት ቤተ አስተዳዳሪ የእሳቸውንም ስም መጥቀስ አልፈለግኩም እና ጥቁር በጥቁር ልብስ ለብሰው እና ልብሱን ደግሞ እንዳናያቸው ማለት ነው ይሄ ፎጣቸውን ጥቁር ፎጣ ይከናነቡና ይደበቁናል ሻርፑን ተከናንበው ይደበቁናል እና ስልክ እያወሩ ነው እና ፊታቸው እና እጃቸው በለምጥ ተመቷል በጣም ይሄ መልካቸው ኖርማል ጠቆር ያሉ ናቸው እና ነጭ ሆኗል በለምጥ ተመተዋል እና ተሳቀው ይመስለኛል በስልኩ ያወራሉ እንዳናያቸው ይሰቀቃሉ ይመስለኛል ና በስልኩ ይሄ ታምም ያለው በሙሉ ሰውነቴ በለምጥ ተመቷል ማገልገል መስራት አልቻልኩም እያሉ በስልኩ ነው ያወራሉ ካጠገባቸው ሌላ ሰው አለ ተቀምጦ እኔ ጠጋ ብዬ እሳቸውን ላነጋገራቸው ስፈልግ እንዳላነጋገራቸው ተነስተው ጥለውኝ ሄዱ ከዛ ቆመው ሳያቸው በጣም ቀጥ ነው ይታዩኛል በጣም ቀጥ ነው ይታዩኛል እና እዚህ ሀገር ሌላ የቤተ ክርስቲያን ጓደኞች አሉ ባልና ሚስት ናቸው እና ሰውየው ባልና ሚስቱ አንድ ሴት ልጃቸውን ይዘው አጠገብ ያሉ ይመስለኛል በቃ በሉን ተበብለን ከነሱ ጋር ተየይዘን ሄድን እየሄድን እያለን በጉዞ ላይ እንዳለሁኝ ያው ነቃሁኝ ማለት ነው ይህንን ነው የተመለከትሁት ወንድሜ ብሩክ ሌላ ሶስተኛው እንዳይረዝምባችሁ ማክሰኞ ቀን ነው ጥር ሁለት ቀን ሁለት ሺ አስራ አምስት ላይ ነው ይህንን ደግሞ ያየሁት እዚሁ የምኖርበት ከተማ ነው የሚመስለኝ እዚሁን ያለሁበት ውጭ ሀገር ከተማ ነው የሚመስለኝ ከተማው ማለት ነው ቤቱ ደግሞ በኢትዮጵያ ውስጥ ያለ ቤትም ይመስለኛል ይህን የቤተሰቦችን ቤት ይመስለኛል እሱ ግልጽ ምንምን ብዙ ግልጽ ብሎም አልታየኝም እና መጀመሪያ ላይ ትንሽ የሳት እንደ ችቦ ጭል ጭል ምትል እንደ ሻማ ምች ሀገር ትንንሽ ምናበራት እንደ ኮርኪ አይነት ላይ ያለች ሻማለች እና እንደ አይነት ትመስለኛለች የምትበራ ይመስለኛል እና እኔ ቤት ውስጥ ነበርኩኝ ከዛ ከቤት ስወጣ ወደ ውጭ ስወጣ አካባቢው በሙሉ እፍን ያለ ስና እሳት አያለሁኝ በሙሉ አካባቢው አገር ይመስለኛል ከዛ ጠጋ ስለው እሳቱ እየበዛ ነበረ እና ዘወር ስል እሳቱ በጣም እየተቀጣጠለ እየነደደ ምናምን ነው እና ዘወር ስል እንስራ ነው የሚባል በኛ ባገር ቤት ውሃ መያዣ ነው ከሸክላ የሚሰራ የምታውቁ የገጠር ሰዎች ወይ ልታውቁ ትችላላቸው እና እንስራ አያለሁኝ እንስራ ውስጥ ባለው ውሃ እሳቱን ረጭቼ ለማጥፋት ፈለግኩኝና ውሃ ልጠልቅ ስል መጥለቂያ ጣሳ ነገር አጣሁኝ የምጠልቅበት አጣለሁኝ ማለት ነውና እሳቱን ለማጥፋት ፈልጌ ማለት ነውና እና መጥለቂያ አጣሁኝና ከነን ስራው አንስቼ ይዤ ወደ እሳቱ ስጠጋ እሳቱ በጣም ያይላል እና ሰው ግን ይሄንን ሁሉ ጭስ አካባቢው ሀገሩ ሁሉ በሙሉ ተበክሏል እና እንደዛ ተበክሎ እያየው የሳት አዳጋ ለምንድን ነው ማይደውሉት ለምንድን የሳት አዳጋ ደውለው አያሳውቁም ምልና በቃ እኔ ልጩህ ተረባርበው ሰዎች እንዲያጠፉት ብዬ ላድርግ አልሁኝና አንድ ሁለት ስጮህ ያው የህልም ሩጫና የህልም ጩኸት ሲቃ ነው በጣምና በጣም ድምፄ ምንም ያህል ሀይለኛ ሆኖ ሰው አይሰበሰብም ማለት ድምፄ አልተሰማም ከዛ እሳቱ ባንዴ ግር ብሎ ይነድና በአጠቃላይ ይሄ አገር ቤት ታውቁ ከሆነ የኤሌክትሪክ ገመዶች የስልክ እንጨቶች ምናምን ገመዶች የተዘረጉበት ሁሉ ሁሉም ተሸካሚዎች ኤሌክትሪኩን የተሸከሙት እንጨቶችን ሁሉ ቤቶችን ሁሉ ሁሉን እያነደደ እሳቱ በቃ ጉርድ ጉርድ እያለ ይወድቃል እና በአጠቃላይ አገሩ ይነዳል አገሩ ይመስለኛል የሚነዳው በሙሉ በቃ እና ድቅድቅ ጨለማ ላይ ነው ጨለማ ላይ ነው እንደዚህ እሳቱ ያየለው እና ምንም ሰው አይታይም በቃ አንድም ሰው ለስም የለም እዚህ እሳት ውስጥ ማለት ነው እና እኔ ብቻዬን ያለሁት እዚህ እሳት ውስጥ ነኝ ያለሁት ከዛ በዚህ በሳቱ መካከል ብቻዬን ማለት ነው ከዛ ብቻዬን እሳቱ መካከል እጓዛለሁኝ ከዛ በግራና በቀኝ እና በኋላዬና በፊቴ ሁሉም እሳት ነው የሳቱ ብዛት ጨለማውን ሌሊቱን የጨለማውን ግርማ ብርሃን አድርጎታል እና የተዘረጉት የኤሌክትሪክ ገመዶች ሲነዱ ጉርድ ጉርድ እያለ የሚወርደው የእሳቱ ጉማጅ ኮኮቦችን ይመስላል በቃ እና የተጎረደ ወደ መሬት ነው የሚወድቀው እኔ ስጓዝ በመካከሉ ጉርድ ብለው የሚወድቁትም የሚነደው እሳትም ሁሉም እኔን አይነኩኝም ግን እኔ በላይም በላይም በሰማይም በምድርም በግራም በቃይም ዙሪያውን ግን እሳት ነው የሚነደው እና እኔን ምንም የሚጎረዱት ጉራጆች እሳቶችም እኔ ላይ አይወድቁም ወደ መሬት ነው የሚወድቁት እኔም ዝም ብዬ መሀሉን በሚነደው እሳት ውስጥ በቃ ዝም ብዬ በጉዞ ላይ እንዳለሁኝ ነቃሁኝ ማለት ነው እንግዲህ ይሄ ያስተምራል ካልክ ለህቶቼ ለኢትዮጵያ ለም ብርሃን ቤተሰቦች ለወንድሞቼ በአጠቃላይ ለቤተሰቦቼ አስተላልፍልኝ ወንድም ጋሼ አምላክ ቅዱሳን የድንግል ማርያም ልጅ አማኑ ዳይ። ማአቱን በምረቱ ቁጣውን በትግስቱ መልሶ የመከራውን ዘመን አሳጥሮ የኢትዮጵያን ትንሳኤ ያቅርብልን እኛንም ከሚጠፉት ሳይሆን ከሚጠርፉት ያድርገን ይህንን ጊዜ ወዶና ፈቅዱ እግዚአብሔር ይህንን ማንደበት ሰጠኝ እንድናገር ስላደረገ ይለሉ እግዚአብሔር ክብር ምስጋና ይግባው ለመቤታችን ለቅድስ ድንግል ማርያም ክብር ምስጋና ይግባት ለክብር መስቀሉን ክብር ምስጋና ይሁን ይቆየን በኃጢያት የተከበቡትና በፈተና ያልጸናሁት Ő tehát csúba lettek idánt.